ደዊዘንስ የጢሞቴዎስ ነው በዛ በሽታው ምክንያት ንጽናውን አግኝተዋል ጢሞቴዎስ ደዊዘ ኃጢአት ሄሮድስ ነው ራሱን በልቶ ነው የሞተው እስር ቤት ገብቶ ደዊዘ መቅሰፍት መጻጉ ነው ጌታን በጥፍ መታ እጁ ተቃጠለ ለመሆኑ ተአምር ማድረግ አሁን እኮ ከአባት ወደ ልጅም እየተላለፈ ነው ምን አለ ንቅሳት ነበር የሚሰራው እና እኚህ አባት ከሶስት ዓመት በፊት መተው ነበር ሊነቀሱ ጀርባቸውን አንድ ነገር ነቀስልኝ ብለው ጽሁፍ ሰጥተውኝ ሊነቀሱ መጡ ሽንኩርት ማጠጫ ማሽን አይነት ሰውን ሲያጠምቁ ሲታይ እን ጸበል ስትገባ እኮ ስርዓት አለ እዚያ ምስጢረ ስጋዊ አለ ምስጢረ ስጋዊ ስትገባ ስለ ክርስቶስ መጎለድ ነው ምስጢረ ጥምቀት አለ ትጠመቃለ ምስጢረ ቁርባን አለ ንስ ገብተ ትቆርብ ምስጢረ ትንሳ ሙታን አለ በመጨረሻው ግማሹ ቡድን ነበጋሻው መጥቶ ያስተምሩን የሚል ነበር ግማሹ ቡድን ደግሞ ግርማ መቶ ያጥምቀን የሚል አንድ ሰላም ጤና ይስጥልኝ ወደ ማህበር ሚዲያ ተመልካቾቻችን በክፍል ሁለት የምናቀርብላችሁን ጉዳይ ደግሞ ከአባታችን ጋይዘን ቀርበናል እና እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ አባታችን እንደው ሳይሰለችና ትምርት እየሰጡን ስላሉ እንደው እጅግ በጣም ነው የምናመሰግነው አመሰግነው እግዚአብሔር ያክብርልን አባታችን በክፍል ሁለት አንድ መራህ ገብራችን ጥሩ ቆይታ ነበረን እንዲሁም ወቅቱን የዋጀ ጉዳይ አንስተናል እና ሁለት የምናነሳቸው ጉዳዮች ደግሞ መሰረታዊ ስለ ቤተ ክርስቲያን ትምርት ኃይማኖቶች ይሆናልና ያንን ከማንሳቴ በፊት ግን አሁን እያየን እየሰማን ያለ ናቸው ወይም ደግሞ እያነበበን ያለ ናቸው በቪዲዮም በተለያዩ ማህበራዊ ድረገጽ ላይ እየተከታተልናቸው ያሉ ነገሮች አሉ እና በዚህ ጉዳይ ከዚህ በፊት ማህበረ ቅዱሳንም ብዙ ነገር የሰራ ማህበር ነው በተለይ በቴሌቪዥኑ መርሃ ግብር በዶኪመንቴሽን ይዞ የመጣው ነገር ነበር እንደዚህ ስለ አጥማቂያንና ስለ ባህታውያን አንድ ነገር ትዝብታችንን ልንገሩትና የእርስን ሀሳብ ና የቤተክርስቲያንን አስተምሮ ደግሞ ያክሉበታል ማለት ነው በተለይ ከዚህ ከማጥመቅ ጋር በተገናኘ ብዙ ሰዎች ትላንትና ና ከትላንት ወዲያ በነበሩት ወይንም ደግሞ ባለፉት በነበሩት ጊዜያቶች ውስጥ ሸንኮራ ዮሐንስ ለጸበል ይኬዳል ጸርቃኔ ማርያም የተለያዩ ነገሮች ገቢረ ተአምር የሚፈጸምበት እና አሁን ግን ህዝበ ክርስቲያኑ እነዚህ ባህታውያን አጥማቂያን ወደሚባሉ ሰዎች የሚሄድ አይነት ነገር አለ አንድ ሁለት ሚካኤል ፈወሰኝ ቅዱስ ሚካኤል ቅዱስ ገብርኤል ማምላክ ወላዲት አምላክ ይህን ሰራችልኝ ሳይሆን አባ ከለ አደረገልኝ አባ ከሌ ይሄን እንሰርልኝ ብሎ ኢንተርቪ አይነት ነገር አውደ ምረቱ ዛሬ በእንደዚህ አይነት እንትን ውስጥ ነው ያለው እና እንዴት ያዩታል መጀመሪያ እሺ አመሰግናለሁ እንግዲህ አጥማቂያኑ የት ነው ማጥመቂ ያለባቸው የማጥመቂያ ቦታው የት ነው አጥማቂዎች ናቸው ስራ ተጠምቀቱ ምንድን ነው ጥምቀት እንግዲህ የፈውስ ጥምቀት ላይ ነው አሁን አንተ ያነሳው ሪስ የፈውስ ጥምቀት የራሱ አሰራር አለው በአንድ ቤተክርስቲያን ውስጥ አንድ ጸበል ቤት ይኖራል ከመንፈሳዊ አገልግሎቶች ውስጥ አንዱ ጸበል ቤት ነው ይህ ጸበል ቤት ህሙማን ሲታመሙ መጥተው የሚፈወሱበት ቦታ ነው ወደዚያ ፈውስ ቦታ ለመሄድ ጻርቃኔ የሚሄደ ሽንኮራ የሚሄደ ዝቋላ የሚሄደ ያለበት አጥቢያም ተጠመቀ ፈውሱ ከሰውየው ነው የሚመነጫው። ፈውሱ ከሰውየው ነው ሰውየው ወደ ጸበል ሲሄድ ንሳ መግባት አለበት ከእግዚአብሔር ጋር መታረቅ አለበት ከዚያ እሱ እንዲፈጉ ሰው በጸሎት መጽናት አለበት ፈውስን ካነሳም በሽታ አራት አይነት ነው አጥያት አጢያት ደዊዘ ንጽህ ደዊዘ መቅሰፍት ደዊዘ እሴት ይባላሉ ደዊዘ ኃጢያት እንደ ሄሮድስ አይነት ነው ደዊዘ መቅሰፍት እንደ መጻው አይነት ነው ደዊዘ ንጽህ እንደ ጢሞቴዎስ ነው ደዊዘ እሴት እንደ ኢዮብ ነው የኢዮብ በሽታ ስናየው ከእግዚአብሔር ተሰጠው እግዚአብሔር በፈቀደ ጊዜ ተፈወሰ ደዊዘ ንጽህ የጢሞቴዎስ ነው በዛ በሽታው ምክንያት ንጽናውን አግኝቷል ጢሞቴዎስ ደዊዘ ኃጢያት ሄሮድስ ነው ራሱን በልቶ ነው የሞተው ቤት ገብቶ ደው መቅሰፍት መጻጉ ነው ጌታን በጥፍ መታ ጁ ተቃጠለ ከዚህ መካከል ደው እሴት የየውም ብናይ ከእግዚአብሔር ተሰጥቷል እግዚአብሔር ነው የሚያነሳው ብዙ ሰዎች ጸበል ቤት በመቀያየር ደብር በመቀያየር አጥማቂ በመቀያየር ምንፈጎስ ይመስላቸዋል እግዚአብሔር እንደ እዩ ሊፈትነ የሰጣ በሽታ ከሆነ አንተ በጾም በጸሎት ጸንተህ እግዚአብሔርን ለምነው እሱ ሲፈቅድ ይነሳል አንተ ከዚያ በሽታ አልዳንህም ማለት ኃጢያተኛ ነህ ማለትም አይደለም እዮብ የእግዚአብሔር ወዳጅ ነው ኃጢያተኛ ሆኖ አይደለም ያ መከራ የተሰጠው ጻድቅ ስለሆነ ነው ብዙን ጊዜኛ ከዚህ ከአራቱ በሽታ አይነቶች አንዱ ለእግዚአብሔር ወዳጅ ስንሆን የሚሰጥ ነው በቃ ለፈተና ስለዚህ እዮብ ከቤተሰቡ ጀምሮ ከጎረቤቶችም ብሎ ከእግዚአብሔር ጋር እንዲጣላ ብዙ ግፊቶች ነበሩ ይሄ እግዚአብሔርን አረግምም የተወለዱባት ቀን የተረገበች ትሁን እግዚአብሔር ሰጠ እግዚአብሔር ወሰደ ከእናቴ ማ የፀነር ወጣው ወደ መቃብ አቁቴን ወርዳለሁ ምን ይዞ ወጥቻለሁ ሆኔ ሁሉም የእግዚአብሔር ነው ብሎ ፀና የእግዚአብሔር ፈቃድ ሲደርስ የወርዳኖ ሲደ ተጠመቃ አለው ተጠመቀ እድሜውም የሰላሳ ዓመት ጎልማሳ ሆነ ሀብቱም ንብረቱም ልጆቹም የጠፉት ሁሉ ተመለሰለት ያነን ነው ተጠማቂዎቹ መያዝ ያለባቸው ያነን ነው እግዚአብሔር ባይፈውሰን ኃጢአተኛ ነን ወይ አይደለም እግዚአብሔር ባልነው ሰዓት ካልፈውሰን እግዚአብሔር ጠልቶልናል ወይ አይደለም በፍጹም ይህንን ማመን አለብንና ካራቱን በሽታዎቹ እንዴት ነው የሚመጡት የሚለውን እኛ በሚንሰራው ነው የምናቀው ደዌዛ ኃጢአት ነው ያለብኝ ነው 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 ራሳችን ማወቅ አለብን ማንም ሊያውቅልን አይችልም እግዚአብሔር ነው የሚያውቀው እግዚአብሔርና አስቀይመነው ከሆነ ከአራቱ በሽታዎች አንዱ ይሰጠናል ዓለም ለበሽታ ብዙ ስም ይሰጣል በመጽሐፍ ቅዱስ ግን አራት አይነት ብቻ ናቸው ከዚህ ውጭ በሽታ ይመጣል በቃ ወይ መቅሰፍት ነው ወይ ኃጢአት ነው ወይ ስጦታ ነው ወይ የንጽህና የሚሰጥ በሽታ ነው አለምን የሚሰጠው ስም ብዙ ነው በየጊዜው ለሚፈጠሩት በሽታዎች አለም ስም እያወጣ ያስተዋውቃል በመጽሐፍ ቅዱስ ግን አራት አይነት በሽታ ነው እና ይህንን ካልሁ ዘንድ እንግዲህ ሰዎቹ ወደ ቤተ ክርስቲያን ሲጠመቁ እግዚአብሔር እንደሚፈውሳቸው በቀዱሳኑ ምልጃ እንደሚፈወሱ ማመን አለባቸው ጸበሌ ስለቀያየሩ አጥማቂ ስለቀያየሩ ሊፈወሱ አይችሉም ከዚህ ተነስቶ ከቤተክርስቲያን ውጭ ለምን ነው ጥምቀት የተጀመረ የሚባለው ነገር ያው እንዳልነው ህገወጥ ነው ህገወጥ ማለት ህገወጥ የምንለውን ህጋዊ ጥንቆላ አድርገንላቸው እነሱ እንደፈለጋቸው በየሜዳው በሽንኩርት ማጠጫ ማሽን አይነት ሰውን ሲያጠምቁ ሲታይ እንዴ ጸበል ቤት ስትገባ እኮ ስርዓት አለ ጸሎቶች አሉ ራሱ ታቦቱ ሚካኤል ከሆነ ድርሳ ነው ሚካኤል ይነበባል ጊዮርጊስ ከሆነ ገር ለጊዮርጊስ ይነበባል ከዛ ታመረ ማርያም ይነበባል ጸሎተ እጣን ይደገማል ኪዳን ይደረሳል ፀበል ቤቱ ይታጠናል ጸበሉ ይባረካል ሚመናን ይሁሉ ሁሉ ቃል እግዚአብሔር ሰምተው ነው መጠመቅ ያለባቸው ጸሎት ሳይደረግ ማይጠንት ሳይኖር ኪዳንስ አይደረስ ሜዳ ላይ ምን አይነት ማጥመቅ ነው የሚሆነው የምንጠመቅበት ጸበል እኮ ውሃ ነው ውሃውን እኮ ወደ ፈዋሽነት የሚቀይረው የእግዚአብሔር ቃል ነው ቃል ነው በመቁጠሪያ ስለደበደበው እኮ አይቀየርም መጸለ አለበት ጸሎቱ መድረስ አለበት እዚያ የሚያጠምቀው ሰው ደግሞ የራሱ የሆነ የቤተ አካል መሆን አለበት ቤተክርስቲያኑ ማስቀመጥ አለባት ቢያጠፋም ለመቅጣት ልክ እንደምንለው ሀሳባችን ዝሩ እንዳይሆን አጥፊውን ለመቅጣት ይመቻል እና በዚያ ልክ ቤተክርስቲያን ያሰማራቻቸው አጥማቂዎች እስካሉ ድረስ ቤተክርስቲያን መጠመቅ አለባቸው ገዳሚ ሄደው መጠመቅ አለባቸው በአንድ አመለካከት መጽናት አለባቸው እንጂ አጥማቂ ስለተቀያየረ በፍጹም ሊሆን አይችልም እና እኔ አንድ ተሞክሮ አለኝ እና ቀደም ሲል አስተዳድርበት የነበር ቤተክርስቲያን ቤተክርስቲያን አለ መመናን ተነስተው ግርማ መቶ ያጥምቀን አሉ ያኔ ሁለት ነገሮችን ያስተናገሩትኝ ግማሹ ቡድን ነበጋሻው መቶ ያስተምሩን የሚል ነበረ ግማሹ ቡድን ደግሞ ግርማ መቶ ያጥምቀን የሚል አንድ ጊዜ ጥያቄ ተነሳብኝ እና እኔ ሁለቱን ለማስቆም ስሞክር የግርማን በምክንያት ነው ያስቆሙትኝ እሺ ግርማን አናግሩ ይምጣ እዚሁ ግቢን የጋ ያድራል እኔ መበላውን እየበላ እኔ የምተኛበት ቤት እየተኛ እዚሁ ግቢ ጸበል ቤት ገብተን አሁን ያልሁትን ድርሳን ገርል አንብበን ተአምር አንብበን ኪዳን አድርሰን ጸሎተ እጣን አድርገን ባርከን ያጥምከን የሳይለይ ይህን አናግሩና ሽካላች ይምጣና ያጥምቅ አልኋቸው ያናግሩ አያናግሩ እንጃኔ መጥተው አይ እኔ የማጠምቀው መድረክ ላይ ነው ህዝቡ ይሰበሰባል በሮቶ በመሪው ልሃ ተሞላላችሁ እዚያ ነው ማጠምቀው ብሎናልና ይህን ፍቀድ አሉኝ አይ አንድ ቀልድ ነገርኋቸው ያው ሽንኩር ተክለን ስናለማ መጥተው ይረጩልናል ብዬን የዘጋሁባቸው ባጭር ይህን ያልኋቸው ለምን ይህን አልፈለጉም ለምን ጸሎት ገብተው ገርላ አንብበው ደግመው ኪዳና ድርሰው ባርከው ለምን አያጠምቁትም ህዝቡን ያን ማድረግ አይፈልጉም ለምን ህጋዊ ጥንቆላለ አለ በዚያ ስለሚጠቀሙ ማለት ነው ስለዚህ በዚህ ልክ ሚመናን ጫና ከመፍጠርም ቢወጡ ቢማሩ የሚፈጉሳቸው እግዚአብሔር ነው ገሌ የፈጎሰኝ መምር ገሌ የፈጎሰኝ ምናልባት ፈውስ በኢንተን ለመጽት ፈጎሱ አምነው ስለመጡ ሊፈጎሱ ይችላሉ ምመናን ንጹ ይዘው እግዚአብሔር አለ የእግዚአብሔር ተአምር ነው ብለው አምነው ስለሚመጡ በኢንተን ለመጽት ፈጎሱ አምነው ስለመጡ ይፈጎሳሉ ፈዋሹ ግን የእግዚአብሔር አገልጋይ ሆን ይችላል ፈዋሹ ግን የእግዚአብሔር ሰው ላይ ሆን ይችላል ይህንን ማሰብ አለብን እኛ አምንን ስለ ከህርነን ፈዋሳለን ፈዋሹ ግን የእግዚአብሔር ሰው ነው ማለት አይቻለም እንዴ አጋንንትን ስከማስወጣት የደረሱን ደቂቃ አስቀዋኩ አልዳ ነው ይሁዳን እስከ ስከለታ አሙስ ስከ ድረስ እስከ ቅዱስ ቁርባኑ ድረስ እኮ ይሁዳ አብሮ ነበረ በኋላ ግን ጠፋ አልዳ ስለዚህ አጋንንት ማስጮህ ተአምራት ማድረግ የእግዚአብሔር መንግስት አያወርስም እስመ ገቢረ ተአምራት ወመንክራት እይ ከላአድህኖ እንኩነን የገሃነም ተአምራት ማድረግ ድንቅንንግ ነገሮችን ማሳየት ከገሃነም ፍርድ አያድንም በቃ ይህን ያለው መጽሐፍ ቅዱሳችን ነው በቃ ተአምር አድራጊዎች ከገሃነም ፍርድ አይድኑ ተአምር በብዙ መልኩ እየተደረገ ስለሆነ መጽሐፍ ቅዱስም ይህን ያለው የሚነሳውን ትውልድ እስከለተ መጽት ያለውን እግዚአብሔር መንፈስ ቅዱስ ስለሚያውቀው በቃ ተአምር ማድረግ ድንቅ ድንቅ ነገር ማሳየት የእግዚአብሔር መንግስት አያወርስም እነዚያ የሚመናን ግን በይንተን ለመጡ የተፈወሱ ናቸው አምኖ ስለመጡ ፈውስ ሊያገኙ ይችላሉ እነሱ ስለተፈወሱ ግን አጥማቂው አካል የእግዚአብሔር ሰውነ ማለት ወይም አምላካዊ ተአምራት ከእግዚአብሔር በተሰጠው ለቅዱሳን በተሰጣቸው ፀጋ ተአምር ያደርጋል ማለት አይደለም እና የሚመናን የጸበልየት መቀያየር ባያደርጉ የአጥማቂ መቀያየር ባያደርጉ የቤተክርስቲያን መቀያየር ባያደርጉ ወናምን ባህቲ ቅድስ ቤተክርስቲያን በአንዲት ቤተክርስቲያን እናምናለን። በወርቅም በአልማዝም በእንቁም ይሰራ በብሎኬትም በድንጋይም በእብነብረድ ሚሰራ በጭቃ የሚሰራ በድንኳንም ይቀመጥ አንዲት ቤተክርስቲያን ናት አንዲት ቤተክርስቲያን ናት መስዋይቱ አንድ አይነት ነው ማይሌቱ አንድ አይነት ነው ቅዳሴው አንድ አይነት ነው የትም አለም ላይ ባለችዋ በእኛ ቤተክርስቲያን ላይ አንድ አይነት አገልግሎት አንድ አይነት ስርዓተ አንድ ወጥ የሆነ የሃይማኖት አገልግሎት ነው ያለውና ቤተክርስቲያን በመቃየር አጥማቂ በመቃየር ጸብሌት በመቃየር የሚመጣ ፈውስ የለም ቢልኩንም ይልቁንም ደጅ መጥናት የሚባል ነገር አለ እግዚአብሔር እንደጅ እንጥ ነው ጽን ጸናይ እግዚአብሔር እግዚአብሔር ደጅ ጸና ሰማን ተመይጠኒ ሰማኝ መለሰልኝም ነው ያለው በቃ ሰማኝ እየው ደጅ ጠና እግዚአብሔር ከእግዚአብሔር የመጣን በሽታ እግዚአብሔር ይውሰድልኝ እ ወዴትም ወዴትም አልልም ብሎ እግዚአብሔር እንደጅ ጠና ተፈወሰ አሁን እኮ አንድ ሳምንት ጸበል ቤት አንድ ሳምንት ጥንቆላ ቤት አንድ ሳምንት ነው ሙሊላጋ እግዚአብሔር እኮ አማራጭ አምላክ አይደለም እግዚአብሔር እንደ የምንይዘው አምላክ አይደለም እግዚአብሔርን ገሌ ይሻላል ብለን የምናመልከው አምላክ አይደለምና አማራጮችም በመንፈሳዊ አገልግሎት አይመከሩም ትክክል አይደለምና ከአማራጭነት ወጥተን እግዚአብሔርን አምነን ህመሙን በጸጋ መቀበል የታማችሁ ህመም ያለባችሁ ሰዎች ህመሙ ከአራቱ አይነት በሽታ አንዱ ነውና እግዚአብሔርን ለምኑት ቦታ አትቀያይሩ አጥማቂ አትቀያይሩ እና እኒህ ህገወጥ አጥማቂያ የሚባሉት አሁን አሁን እየበዙ ነው ለመሆኑ ተአምር ማድረግ አሁን እኮ ከአባት ወደ ልጅም እየተላለፈ ነው ተአምር ማድረግ ከአባት ወደ ልጅ ከጎረቤት ወደ ጎረቤት ከዘመድ ወደ ዘመድ ተአምር ማድረግ እኮ ከእግዚአብሔር ወደ ሰዎች ብቻ የሚመጣ ነው ከእግዚአብሔር ወደ ሰዎች እነ ቅዱስ ጳውሎስ የልብሳቸው ጫፍ ይፈጉስ ነበር ጥላቸው የነካው በርቀት ይፈጎስ ነበር ቅዱስ ጳውሎስ እኮ ቤተሰቦች ነበሩት የስጋ ቤተሰቦች እሱ እዚህ በጥላው ስለፈጎሰ ዚ ያሉ ሰዎች እኮ አልፈጉሱ መተው ስላላመኑ ማለት ነው እግዚአብሔር ስለላልተከተሉ ማለት ነው አንተ እኮ አጥማቂ እኮ ዘመድ ከሆነ ከቸረልህ እኮ አንተም ነገ ማትጮም ይችላልበት ደረጃ ላይ ይሄ ያለው ምህ ነው የእግዚአብሔር ጸጋ እግዚአብሔርን በማመንና እግዚአብሔርን ክርስቶስን መስሎ የቅዱሳን አገልግሎት ተከትሎ በማገልገል እንጂ ስለተወለድከው ጎረቤት ስለሆነው ስለተግባባኸው የሚሰጥ ጸጋ የለም የሚሰጥ ፀጋ የለም ሐዋርያትን እኮ ብሏቸዋል ገንዘብ ልስጣችሁና መንፈስ ቅዱስን አሳድሩብኝ ግን ሆነ አልሆነ በገንዘብ መንፈስ ቅዱስ ይገዛል በዝምድና እግዚአብሔር መንፈስ ቅዱስ ይገዛል ይህ አይነት ጸጋ ሰውነት በዘመድ በዘር የሚተላለፍ ነው ክርስቶስን አምኖ ለተከተልና በግል በትሩፋት ለጸና ብቻ እንጂ የእነ ቅዱስ ጳውሎስ የነ ቅዱስ ጴጥሮስ የእነ ቅዱስ ዮሐንስ ቤተሰቦች እኮ እንደ ነሱ ሲፈጉሱ አላየንም የክርስቶስ እኮ በስጋ ቤተሰቦች አሉት ሰዎች እንደሚሉት ወንድሞች እንደሚሉት ወንድሞች ሳይሆኑ ግን ከሱ ቤተሰብ እናታችን በድንግል ማርያም በኩል ቤተሰቦች እኮ አሉ ጲላጦስ ምንድነው ያለው የእናትህ ዘመዶች ናቸው የሚከሱ አይደል ያለው የእናትህ ዘመዶች ናቸው አሳልፈው የሰጡ ክርስቶስ እንደዛ ያንን ተአምራት ሲያደርግ የክርስቶስ ዘምሮች ተአምራት አድርገዋል አሳልፎ ነው የሰጡት ስለዚህ ተአምር ማለት ጸጋ እግዚአብሔር ማለት በረከተ እግዚአብሔር ማለት በዘር በዝምድና በወዳጅነት አይተላለፍም በዚህ መስመር የሚተላለፈው ያው ቅድም ያልነው ጥንቆላ ብቻ ነው እንጂ እግዚአብሔር ጸጋ በዚህ መንገድ አይተላለፍም ህገ ወጣ አጥማቀያን በእውነት ቢበቃቸውስጥ አንዳንዴ ለአንተ እድሜህን ሙሉ እኮ ህገወጥ መኖር አንዳንዴ እኮ ቆመ ማሰብ አለብህ በእግዚአብሔር ፊት እኮ መቆም አለኩ ያ ቀን እኮ በእድሜ በህይወት ባንደርስ ሙተን እኮ ከመቃብር ተነስተን ትንሳይ ዘው ጉባኤን እንቆማለን በቀኝና በግራ መቆማችን አይቀርም እድሜን ሙሉ ህገ ወጥ እንዲ አንዳንድ እኮ እድሜም ያስተምራል እንዲ ቃለ እግዚአብሔር እንኳን እንቢብትል እድሜም አባቶች እኮ በእድሜያቸው እንዲ እድሜያቸው ገፋ ሲል ሚመናል አይ የበቃኛል ብለው ንሳ ገብተው ቆርበው መንኩሰውም እኮ የሚጠብቁ አሉ እግዚአብሔርን እኛ ዝም ብለን እድሜያችን ሙሉ እንደ ክርስቶስ እኳ አምስት ዓመት ስድስት ዓመት እንደ አባቶች እድሜ ቢሰጠን እኮ ያን ሙሉ ህገወጥ ስራ እየሰራ መኖር ነው ምንፈልገው። ስለዚህ ይበቃል ተጠቅማችኋል ህዝቡን ልቀቁትና ወደ ቤተክርስቲያን መልሱት እግዚአብሔር ይህ እንዲባርክላችሁ አስባርኩት ህዝቡን ግን ልቀቁት እድሜ ሙሉ ህገወጥ ስራ መስራት አያዋጣም ምናልባት ለህዝቡ አለመከፋፈል ሲባል ቤተክነቱም ዝም ይላል ሚመናኑም ስለሚደግፉ ምን አደረጉ ስለፈጎሱ ስላቱ ለእኛ ስላዘኑ የሚል ነገር ስለሚመጣ ሚመናኑን በደንብ አስተምረ ወደ ቤተክርስቲያን ስላላስገባ ነው ቀድመው እነሱ ስለያዙት ይህንን አሁን እርምጃ ወስደ እናስቁ ቤተ ቤተክነቱ ሚመናን ይከፋፈላል በዚህ ምክንያት ደግሞ ሃይማኖቱ ደካማ የሆነ ሚመን ሃይማኖት እስከ መቀየር አኩርፎ ቤተክርስቲያን እስከ መቀመጥ የሚደርስ ሚመን ስላለ ያንን እንዲፈጸም እንዳይሆን ቤተ ክህነቱ ስልጣን ያለው መስሪያ ቤት ዝም ሊል ይችላል ግን ዝም አለ ማለት ህጋዊ ነው ማለት አይደለም አንዳንድ እኮ ዝም የተባለ ነገር ህጋዊ ይመስላል አሁን በየ አንድ ቤት ብታዳምጥ እንደ ቤተ ክህነቱ እኮ ዝም ብሎ እነሱ እኮ ፈቅደውላቸው ነው ያ አይደለም ዝም ስለተባለ ህጋዊ ነው ማለት አይደለም አንዳንድ አይደለም ሃይማኖት መሪዎች እኮ የፖለቲካ መሪዎች ሀገር የሚመሩትም እኮ የሆነ አካባቢ ህግ ሲጣስ የሚታገሱት ነገር አለ እነሱ የሚወስዱት እርምጃ ከተጣሰው ህግ በላይ ስለሚሆን የሚደርሰው ጉዳት ከዚያ በላይ ስለሚሆን እ ህግ እየተጣሰ እያለ መሳሪያ የታጠቀ መንግስት እኮ ዝም ብሎ ሲያይ ታያለ ይህ ማለት ግን ህጉ ተፈቅዷል ማለት አይደለም ስለዚህ በዚህ ልክ ነው መመራት ያለበትና ቤተክ ነው ዝም አለ ማለት እኒህ ሰዎች ህጋዊ ናቸው ማለት አይደለም ሰዎቹ ግን ለምን ወደ ራሳቸው አይመለሱም ሰው ሲባል በእግዚአብሔር አርያና አምሳል የተፈጠረ እንደ መላይት የምታውቅ ነፍስ ከስጋ ጋር ተዋህዶ የሚኖር ሰው ነው እኛ በነፍስ መላይክት ነን በስጋ ነው ሰው የሆን ነው ስለዚህ እስከ መቸ ድረስ ነው እኛስ የምንመድለው እና በዚህ ልክ እንዲያው እነሱም ልብ ገዝተው ህዝቡን ባይከፋፈል ሃይማኖታችንን በዚህ ባይነቀፍ ህዙን ወደ ቤተ ቢለቁት የሚል መልክት አለኝ አመሰግናል ለአባታችን እንደው ከዚህ ጋር ተያይዞ አንድ ልጅ ወደ እኔ መጣና ንቅሳት ነበር የሚሰራው እና እንደ መረጃ ነው የሰጠኝና ምናለ ሰሞኑን አንድ አባት በማህበራዊ ሚዲያ ላይ እያየን ነው በቀደም እንዳሉት እንደ አንድ መኪና በሚታጠብበት ማሽን ህዝብ መሀል ቆመው ህዝቡን ይረጫሉ ያ ፓወር እንኳን አጋንንት ኖሮ አይደለም አጋንንት ሳይኖር እንኳን ኖርማል እንኳን ሰው ያወራጫል ምክንያቱም ህመም ስላለው ማለት ነው መኪና የሚያጸዱበትን ማሽን ወደ እኔ ቢያደረጉት ማልወራጭበት ወይ ማልሸፍንበት ፊቴን ምክንያት አይኖርም ምክንያቱም ስለሚያም ማለት ነው ግልጽ ነው እና ማህበራዊ ሚዲያ ላይ ያያቸውና ይመጣል እኔ ስልክ ደውሉልኝ ምናለ ንቅሳት ነበር የሚሰራው እና እኚህ አባት ከሶስት ዓመት በፊት መጥተው ነበር እኔ ሊነቀሱ ጀርባቸውን አንድ ነገር ነቀስልኝ ብለው ጽሁፍ ሰተውኝ ሊነቀሱ መጡ እሺ ብዬ ክህነት እንዳላቸው አላቅምና ልክ ልነቅሳቸው ስል ግን የምትነቅሰው እንትን ውስጥ መርፊዋ ውስጥ ማስገባት አለብህ አሉኝ እና እዛው ሲይዙኝ ምንም ማድረግ አልቻልኩም ደነገጥኳል ያቺን እንትን ውስጥ በጥብጬ ቀስእሱ ቀለም ውስጥ በጥብጬ ነቀስኳቸው ከሶስት እና ከሁለት ዓመት በኋላ በቴሌቪዥን ህዝብ ሲነዱ ህዝብ ሲጋፋባቸው አየው እጅግ በጣም ያሳፍራል ይሄንን ነገር ባወጣው ምናልባት ነገ ቤተሰቦች ላይ የሚመጣ ነገር አለ ግን በዚህ ጉዳይ ላይ እንዴት ነው እየታችሁ ብሎ መጣ በአንድም በሌላም መንገድ በጣም እጅግ በጣም ብዙ መረጃዎች ይመጣሉ ሁለት ምክንያት አለ ቅድም እንዳነሱት ማለት ነው አንደኛው ቤተክነቱ በዚህ ውስጥ ጣልቃ የማይገባው ምህመኑ ስለሚከፋፈል ነው ሁለት ደግሞ የእነሱ የሆኑ ሰዎች አሉ የሚዲያ አካላት ሊሆኑ ይችላሉ ቲክቶከሮች ጋዜጠኞች ከቤተ ክህነትም ደግሞ የራሳቸው ሰው አላቸው እያየን ስለሆነ ማለት ነው ከአንድ ጳጳስ ጋር አንድ ጠማቂ ወ አገልጋይ ሄደ ማለት ያ አገልጋይ ትክክል ነው ማለት አይደለም እና ቅድምም እንደገለጹ ትክክለኛ ማገላለጽ ነው ህገ ወጣ አጥማቂያን ህጋዊ ጠንቋዮች ደግሞ በቤተ ክርስቲያን ብለዋል እና እንደው በመጨረሻም ይህንን ርዕስ ለመጠቅለል ፈውስ ድህነት የሚባለው ነገር ምንድን ነው ፈውስና ድህነት የሚባለውን ነገር መለየት አሁን ሰው የሆነ ነገር ታሞ ስለሄድና ስለ ጮኸ የእውነት የእግዚአብሔር መንፈስ ነው ወይ እንደዛ የሚያደርገው ሲቀጥል የእግዚአብሔርን ክብር ለራስ መውሰድ ማናው ያስጮኸ አባ ግርማ በስልክ መፈወስ አይነት ነገሮች እያሉ ማለት ነው እና አባ ግርማንም ልጁንም ማየት እንችላለን 2013 ነው ቅስና እንኳን አቡነ መቃሪውስ እንጂ እና ሁለት ዓመት በማይሞላ ጊዜያቶች ውስጥ ግን ህዝብ እያጋፋ በዚህ ሰዓት ላይ አገልጋይ ሆኖ ፈዋሽ ሆኖ አዳኝ ሆኖ መጥቷል እና ይህንንም ጠቅላል አድርጌታን እንጨርሰ እሺ አመሰግናለሁ እንግዲህ ፈውስ ማለት ድህነት ማለት የጊዝ ቃላት ናቸው ፈወሰ ዳነ ድህነ ዳነ ነው የሚለው ፈውስም ድህነትም ወደ አማረኛ ስንተረጉማቸው አንድ አይነት ትርጉም ነው ያላቸው የስጋ ድህነትና የነፍስ ድህነት የሚባላለ የነፍሱን ድህነት የእግዚአብሔር መንግስት ለመውረስ የምናደርገው ነው የስጋ ድነት ደግሞ ከደው የስጋ ለመዳን የምናደርገው ነው ይሄ የስጋ ፈውስ የሚመጣው እንዳልሁህ በዚህ በተአምራት በማሳየት ድንቅ ደንቅ ነው ራሳየት ሳይሆን እግዚአብሔርን አምኖ በመለመን ነው እና በዚህ ልክ ሲታይ ወደ አባቶች የሚሄደው ሰው ሁሉ በትክክል ብየዋለሁ ህጋዊ ነው ማለት አደለም አባቶች ደግሞ አትምጣብኝ አልህ ማለት አይችሉም እሱ የሚሆነው የሃይማኖት ልዩነት ኑሮ ሲወገዝ ብቻ ነው የሃይማኖት ልዩነት ኑሮ ሲወገዝ ብቻ ነው አንዳንድ አባቶችም በጥበብ ይህን ሰው እያቀረቡ ማስተማር ግድ ይላቸዋል ሲመጣ ከሌላ ነገር ጋር ሳይሆን መምከር ማስተማር እንደዚሁ ይህነ ስራ እንዲተው መንገድ ይጠበቅባቸዋል መምጣቱ ጥሩ ነው ወደ አባቶች እኔ ከማንኛውም ሰው ጋር ችግር የለብኝ ማንም ሰው ከኔጋ ጋር ቢመጣ ማንም ሰው በራሴ አንድ ቃል ሁለት ቃል ነግሬው እንዲሄድ እፈልጋለሁ ስራውን ግን አልተባበረው እኔ ጋር አንድ ሰው ቆመ ማለት ከዚያ ሰው ጋር ተባብር ያለሁ ማለት አይችልም ምናልባት አንድ ቃል ከኔ ሰምቶ ራሱን ሊለውጥ ይችላል ብዬ ስለማስብ እና አባቶች በዚህ መንገድ ሰውን አትምጣብኝ አይሉ ግን በዚሁ አጋጣሚ ደግሞ ያ የሚሄድ ሰው መነገር አለበት ትክክል ስራ አይደለም ሃይማኖት አንድ ቢሆን ከኛ ጋር ከምግባር እየወጣ ነው በዚህ መንገድ አትሄድ ተብሎ መነገር አለበት እና ይሄ በዚህ ልክ ካልታየ ነገሩ እየሰፋ ነው የሚሄደው አሁን መመናንም እኮ የሚናገሩት የሚጮሁት ው እና አባገሌ ጋየ ናቸው እና ውነገሌ ናቸው አደለ ው እነሱ ጋኮ ነው ያሉት ይላሉ ያ ክርስቶስ በሚያስተምርበት ዘመን እኮ የሚያምኑበትም የማያምኑበትም ከሳሾችም ድንጋይ ዱላ ይዘው የሚያሳድዱትም አብረውት ነበሩ አምስት ገበ ያክል ሰው ይከትለው ነበር ማለት እኮ ሁሉም ማማኝ አልነበረ ከበረከተው ነገር ለመብላት ሲታመም ለመፈወስ ሲሞት ተነስቶ ዘላለም ለመኖር መልኩን ለማየት ለመክሰስ በትክክለኛው ደግሞ ለመማር በእንዲህ አይነት ክፍፍል ከክርስቶስ ጋር አምስት ገበያ የሚያክልዝ ይኖር ነበረ ብለን ስናስተምር ሁሉም አማኝ አልነበረ ሁሉም እግዚአብሔርን ክርስቶስን ተከታይ አልነበረም እና አባቶች ጋር የሚታየው ሁሉ ከአባቶች ጋራ በምግባር በሃይማኖት ተመሳሳይ ነው ማለት አይቻለ። እነሱ ደግሞ አትምጣብ ቢሉት ደግሞ የበለጠ ሊጠፋ ይችላል ግን አባቶች ደግሞ እንዲህ አይነት ሰዎች ሲሄዱላቸው እጃቸው ውስጥ ከገቡ በእርግጠኝነት አባትነቱም ስልጣኑም ስላለ አንዳንድ እኮ አባትነትና ስልጣን ሲገናኝ ብዙ ስራ ትሰራበታለ በቃ አባትነትና ስልጣን ሲገናኝ በጣም ሰፊ ስራ ትሰራበታለ ስልጣኑም እጃቸው ላይ ስለሆነ ሁሉን ነገር ማስተካከልም ስለሚችሉ እንዲህ አይነቱን ሰዎች ባይሄዱም እንኳን እየጠሩ እየጠሩ ማስተማር መምከር እስኪና ብለው አብሯቸው እንዲውልና ከነሱ የሆነ ነገር እንዲያገኝ ማድረግ አለባቸው ስልጣንና አባትነት ሲገናይ ግን በጣም ስራ መስራት ይቻላልና ስራ ቢሰራበት መልካም ነው አመሰግናለሁ አባታችን እንደው ከዚህ ተያይዞ ትምህርተ ሃይማኖት የሚል መጽሐፍ እያሳተሙ እንደሆነ ሰማን እግዚአብሔር ፍቃዱ ከሆነ ምናልባት እኛንም አብቅቶን ሰው ሆኖ ነው የሚባ ህይወት ዘርተውበት ታትሞ በኔም ትውልድ ይህንን መጽሐፍ ለማንበብም ጓጓለው እግዚአብሔር ይፍቀድና ማለት ነው እና እያሳተሙ ያሉት መጽሐፍ ምን ደረሰ ሁለት ደግሞ ስለምንድን ነው የሚያጠነጥነው እሱን ነገር ይግለጹልንና እሺ ትምህርት ሃይማኖት በሚል ርስ ያዘጋጀውት መጽሐፍ አለ አሁን ለህትመት ደርሷል ይህ መጽሐፍ በእጅ ጽሁፍ ከኔ ጋራ ከ1998 ዓም ጀምሮ ከኔ ጋ ያለ መጽሐፍ ነው በእጀ ጽፌ ከኔ ጋ ነው ያለው ያው ከቤተ ክርስቲያን መጽሐፍት ነው የጻፉትኝ እንግዲህ ከ1998 ዓ ድረስ ከኔ ጋ ነው ማለት ያው ለማሳተም አቅሙም ኮምፒውተሩ ምኖ ምኖም ይህን ለማድረግ ደግሞ ታማኝ ሰው ያስፈልጋል ሰዎቹ አንዱን ጽሁፍ አንዳቸው አንስተው ወስደው የሚያሳትሙ ሰዎች አሉ ስለሚባል ከኔ ጋ ነው ያለው እና መጽሐፉን በእርግጠኝነት የተወሰኑ ሰዎችን አስተምሬበት አለው እንደ ሰንበት ትምህርት ቤት አዳማ ደብረ ድራስ ቅዱስ ጊዮርጊስ ላይ ከአንድ ዓመት ያክል በኮርስ መልኩ አስተምሬበት ሳያልቅን የተቀየ ሄደላ ደብር ሳያልቅ ነው የሄድኩትኝ በሰንበት ሬት ደረጃ እስካሁን አንድ ሰንበት ሬት ላይ ነው ያስተማርኩበትኝ ከዚያ ውጭ ግን በግል አራትም አምስትም እየሆኑ ልጆችን አስተምሬበታለው እነሱን ሳስተምር የማገኘው ስህተት ላይ ማስተካከያ እያደረጉ በማስታወሻ እያስቀመጥሁኝ ነው ያቆየሁትኝ እና አሁን እግዚአብሔር ሲፈቅድ ያው ሰዎች ተባብረውኝ እንዲሁ በግርድፉ ጽፈውልኝ በኮምፒውተር ሰጥተውኝ እኔ በላፕቶፕ እያረምሁኝ እያስተካከሉኝ ምንጮችንም ጥቅስ እያስገባሁኝ ስተት ያላቸውንም የጽሁፍ የቃላት ነገር እያስተካከሉኝ አሁን ጽሁፉ ተጽፎ አልቋል እና በሊቃውንት ጉባኤ ታይቶ እንዲታተም ስለምፈልግ ጠቅላይ ቤተ ክነቱን በራሴ ማመልከቻ ጠይቄ ነበረ ከጥቢያው ድጋፍ አንጣሉኝ ከጥቢያው ራሴ የምሰራበት ደግሞ ስወስድ አይ ከሀገር ስከት ድጋፍ ይምጣሉኝ አሁን ለሀገር ስከቱ ወዳቢ ያስገብቸ ለጠቅላይ ቤተክነት ድጋፍ ሊ ድረስ እየጠበቁ ነው እሱ ከተጻፈልኝና ሊቃውንት ጉባኤ አይቶ መርምሮ ካሳለፈልኝ በኋላ የማሳተሚያውን ስፖንሰር አፈላልጌ አሳትመዋለሁኝ እና እኔ በግሌ ማሳተም ችል ነበር ግን መጽፉ የሃይማኖት መጽሐፍ ነው ከኔ የተሻለ አካል እንዲያው ስለምፈልግ ሌላ ነገር ባይኖረውም ግን ያውቅና ማግኘቱ ጥሩ ነው አንዳንድ የቃላት ግድፈቶችም ካሉ ከኔ ያው ሊቃውንት ጉባኤው እንዲያስተካክለው ብዬ ነው ወደዚያ ያወሰሩት እንጂ በግል ማሳት ተመችል ነበረ ጎለጎን ግን ሊቃውንቶች የቤተክርስቲያን ሊቃውንቶች እንዲያዩት ያው ኮፒውን ሰጥቻቸው ብዙ ሰዎች እያዩት ነው አይተው አስተያየት እንዲሰጡኝ ሊቃውንት ጉባኤው እስኪያው ድረስ የሚስተካከል ነገር ካለ እንዲሰጡኝ የተማሩ ሰዎች አብነት መምራ ለሆኑ ሰዎች ሰጥቻቸው እያዩት ነው እስካሁን ያለበት ደረጃ እዚህ ደርሷል ያው ፈቃዱ ነው የምጠብቀው ማለት ነው ሌላው ምንድን ነው መጽሐፉ የሚለው ነገር ያው የሃይማኖት መጽሐፍ ነው ሃይማኖት ማለት እንግዲህ በሶስት እርከን ነው የምናየው ሃይማኖት አለ ምግባር አለ ተግባረ ስጋ አለ ሃይማኖት ማለት በስላሴ ማመን ስላሴ አንድም ሶስትም ከሶስቱ አካል አንዱ አካል ስጋ ለበሰ በእናታች በድንግል ማርያም ማይፅን ቃልና ስጋ ፍጹም ተዋህዶ ተዋህዶ አንድ አካል አንድ ባህር የሆነ የሚል ነው አስተምረው ክብረ ቅዱሳን ያው ከሃይማኖት ውስጥ ነው የምንማረው ነገረ ማርያም ከሃይማኖት ውስጥ ነው በቅዱሳን አማላጅነት በቅዱሳን ክብር እናምናለን ሃይማኖት ማለት ይሄ ነው ምግባር ማለት እንግዲህ ጾም ጸሎት ፍቅር ትትና ንጽህና ነው እነዚህን ይላል ተግባረ ስጋ ማለት ደግሞ ብዙን ጊዜ የስጋ ስራ ሲባል የኃጢያቱ ይመስለዋል ሰው ተግባረ ስጋ የኃጢያት ስራ ማለት አይደለም በገጠሩ ማረስ መቆፈር እናቶች መጥመቅ መጋገር መፍተል በከተማው እና በተማረው ስብረተሰብ ደግሞ ተምሮ የመንግስት ሰራተኛ መሆን መሐንዲስ መሆን ኢንጂነር መሆን ዶክተር መሆን ሳይንቲስት መሆን ነጋዴ መሆን ባለስልጣን መሆን እኔ ተግባር ስጋ ይባላል ይሄም የተፈቀደ ነው ሀጢያት ስንሰራበት ነው ሀጢያት የሚሆነው እና በዚህ መጽሐፍ ውስጥ እነዚህን ነገር እናያለን መጽሐፉ ጠቅለል ሲያደርግ ለአንድ ክርስቲያን አንድ ክርስቲያን ክርስቲያን የሚባለው እኒህን ከተማረ በኋላ እነዚህ ማለት ግን 22 ስነ ፍጥረትና አምስቱ አይማደ ምስጢር ከህማማተ መስቀል ጋር ነው ያለው መጽሐፉ አምስቱ አይማደ ምስጢር 22 ስነ ፍጥረትና ህማማተ መስቀል እነዚህን ከተማረ ይላል መጽሐፉ አንድ ሚመን አንድ ክርስቲያን ግዴታው ነው እኒህን ያልተማረ ይህን ትምህርት ያልያዘ ክርስቲያን ነኝ ክርስቶስ ለፍርድ ሲመጣ ከፍርድ አመልጣለው ሊል አይገባም ይላል እኒህን የያዘ እንህን የተማረ ግን ክርስቶስ ለፍርድ ሲመጣ ከፍርድ ድና ለው ሊል ይገባል ክርስቶስ መጥቶ አልዘመርህም አልቀደስክም አልሰበክም አይል መጽሐፉ የሚለው ክርስቶስ ለፍርድ ሲመጣ አልዘመርህም አልቀደስክም አልሰበክም አይልም እኒህነ የሚጠይቀው ይህ መጽሐፍ ምንድን ነው ያዘው ሶስት ነገሮችን የነገሩ ሃይማኖት ምግባርና ተግባረ ስጋ አለ ከዚያ ምስጢረ ስላሴ አለ ከዚያ ምስጢረ ስጋዊ አለ ምስጢረ ስጋዊ ስትገባ ስለ ክርስቶስ መወለድ ነው ምስጢረ ጥምቀት አለ ምስጢረ ቁርባን አለ ንስ ገብተ ትቆርባለህ ምስጢረ ትንሳኤ ሙታን አለ በመጨረሻው ትንሳኤ ሙታን እንታምናለህ ህማማተ መስቀል ደግሞ ክርስቶስ በደተ አርብ 34 ዓመት ሲኖር የተቀበላቸው መከራዎቹን ያስቀምጣልና ለአንድ ክርስቲያን የሚጠበቅበት ግዴታም የሆነ ይሄ ነው ማንኛውም ሰው ማንኛውም ሰው አንድ በቱ ቀለም ለመያዝ ከደረሰ በእድሜው ይህንን ነው መጀመሪያ መማር ያለበት ወደ ሌላ ነገር ገበሬው ወደ እርሻው ነጋሪው ወደ ንግድ የመንግስት ተማሪ ወደ መንግስት ትምህርት ቤት ሳይሄድ ይህንን መጀመሪያ መማር አለበት ይላል ና ይህን ትምህርት ደግሞ ክርስቶስ ከወንጌል አስቀድሞ ለሐዋርያት አስተምሯቸዋል ከወንጌል አስቀድሞ ሐዋርያት ከክርስቶስ የተማሩት ይህንን ነው ሐዋርያትም ለአገልግሎት ሲሰማሩ ከወንጌል በፊት ይህን ያስተማሯቸው ይህን ያስተምረዋቸው ንስሐ ግቡ ቁረው ሃይማኖታቸውን አጽንታቸው ያዙ ብለዋቸው ወንጌልን ለማስተማር ወንጌል ላደረሰበት አለም ይሄዳሉ ይላል እና በዚህ ልክ የተዘጋጀ እንደ አይነት ይዘት ያለው መጽሐፍ ስለሆነ እግዚአብሔር ከፈቀደ እንግዲህ ፈቃዱን ካገኘው አሳትማለሁ ብዬ አስባለሁ የመጽሐፉ ይዘት ይህን ይመስላል እግዚአብሔር ይስጥልን አባታችን የሆነት ጥሩ ቆይታ ነው ያደረግ ነው እንደው በመጨረሻ ቀረ የሚሉት ነገር ካለ እንግዲህ ቀረኝ የምለው ያው የእናንተ ሚዲያም የራሱን ስራ እየሰራ ነው እናንተ ሚዲያም መበረታታት አለበት ህዝበ ክርስቲያኑ በየጊዜው በአገልጋዮችም ከአገልጋይ ውጭ በሆኑ ሰዎችም በሚደርሰው ትችት መደናገጥ የለበትም በሃይማኖቱ ላይ ምንም አይነት ጥርጣሬ ሊኖረው አይገባም በክህነት ላይም ምንም አይነት ጥርጣሬ ሊኖር አይገባም ክነት ተከታታይ ትውልድ ድረስ የሚሄድ ነው ሃይማኖቱም አብሮን የሚኖር ነው ስለዚህ ሰው አጠፋ ማለት ክህነቱ አጠፋ ማለት አይደለም ሰው አጠፋ ማለት ቤተክርስቲያን አጠፋች ማለት አይደለም ሰው ኃጢአት ሰራ ማለት በመጽሐፍ ቅዱስ ተፈቅዷል ማለትም አደለምና ስለዚህ በዚህ ልክ መመናኑ ጠንከር ብለው ሃይማኖታቸውን ይዘው አባቶችንም እያገዙ ቤተክርስቲያናችን ወደ ቀደመ ክብሯ እንድትመለስ ሁላችንም መጣር አለብን በቤተክርስቲያን ግን አስነዋሪ ነገሮች በአስቸኳይ መቆም አለባቸው ለዚህ ተባብረን ሁላችን ኃላፊነት ወስደን መስራትና ማገዝ አለብን ማለት ነው የሚወደው አመሰግናለሁ ቃሎት ያሰማልን አባታችን እዚህ ለሰጡን ትምህርት እጅግ በጣም አድርጌ ያመሰግናለሁ ያመሰግናለሁ ውድ የማህበር ሚዲያ ተመልካቾቻችን ቆይታችን ይህንን ይመስል ነበር በሌላ እንግዳ ተመልሺ መጣ ድረስ እስከ ሳምንት አብራችሁን ቆዩ